قلت لزوجتي ان لم تكوني اهلا من القمر فانت طالقه مستين بيالكوات كچرقا ما تامري كونش فتتششالو بيالكوات السلام عليكم ورحمه الله وبركاته አዳዲስ እስላማዊ ዳዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ የደውል ምልክቱንም ይጫኑ አልহামዱሊላህ ረብል ዓለሚን والصلاه والسلام على رسول الله صلى الله عليه وسلم وبعد السلام عليكم ورحمه الله وبركاته ان شاء الله ዛሬ ላይ ኢባዳዎች ሁለት አይነት ኢባዳዎች አሉ አንደኛው ማካላይ ተግባራችንን መንፈጽመው ነው ሌላኛው ደግሞ ኡስታይና መንፈሳዊ ሆነ ኢባዳ ነው ከነዚህ ኢባዳዎች ትልቁና ከባዱ ይሄ ኡስታይ የሆነ መንፈሳዊ ኢባዳ በጣም ትልቁና ከባድ ነው ልክ እንደ ሰላት ጾም ዘካ አካላይ ናቸው አብዛኞቹ በአካል የሚፈጸሙ ተግባራቶች ናቸው ከዛ ባለፈ በኡስታችን ምን ሰራቸው ወይም ደግሞ በትክክል እኛነታችንን ገላጭ ሆኖ ኡስታችንን ማሳደግ አላህ ዘንድ ያለንን ቀረቤታ ከሚያደርጉልን ኢባዳዎች ከነዛ ኢባዳዎች አንዱ ሆኖ ነው ዛሬ ትንሽ ማሰብና ማውሳት መፈልገው ረዳላህ ረዳ የአላህን ውዴታ ለማግኘት የሚደረግ እንቅስቃሴ ወይም ደግሞ አላህ በሰጠን ነገር ላይ መውደድ ብዙዎቻችን በዱንያ ላይ የተሰጠነው ግን በእኛ ሐሳብና በእኛ ፍላጎት አንሶናል ብለን እናስበው ወይም ቀርቶብናል ብለን እንሻቸው ብዙ ነገራቶች በህይወታችን ውስጥ አሉ። ምናልባት ከራሳችን ማንነት ጀምሮ ባፈጣጣራችን አላህ በፈጠረን አፈጣጣር ላይ እይታ መልከታ ይኖረናል። እንዴት አርጎ ፈጠረኝ አላህ ለምን እንደዚህ ሆንኩ ብለን እናስብ ይሆናል። እንደው በእኛ ምርጫ ቢሆን ምን ሆነን መፈጠር እንችል ነበር ብላችሁ ታስባላችሁ? አላህን ሱብሃነ ወተዓላ ቁድራ ያአላህን ሐያልነትና ልቅና ተመልከቱት። አፈጣጣራችን እንዴት አርጎ አሳምሮ እንደፈጠረን። አህሰነል ኻሊቂን አሰማሪ የሆነው ቀራጭ ፈጣሪ የሆነው ጌታ ያውና ታላቁ ጌታ ኻልቀልከውን እንዴት አርጎ አሳምሮ እንደቀረጸን ነው። لقد خلقنا الانسان في احسن التقويم يسولجن بامارنا بتوابقو منا لا يدرغو فطرنا يلا لسولج ايتا اسابي كلهم سيراسو تيستالو لاندو كونجو ليلاو فونغا ለሌላው ማስተልል ለሌላው መልካም ሊሆን ይችላል ሁላችንም ሰውነንና እይታችን ይለያያል ምን ረካበት ነገር አንዳንድ ጊዜ እኮ እንላለን አይደለም ሊሆን ሰዎች ተዋደው ተፋቅደው ተጋብተው ስናይ እንደው ሰዎች ምን ያገናኛቸው እንደው እንዴት ብሎ ወደዳት እንዴት ብላ ወደደችው ይባላል ግን ይሄ ዘውቅ ነው ቴስት ነው አላህ ስብሐ ወተዓላ አንዱላ አንዱ በመድር ላይ መጥፎና አስጠል ያርጎ የፈጠረው ፍጡር የለም ኻሊቀልከው ለዚህ ነው ይባላል የሚታወቅ ታሪክ አለ የኢማም ማሊክ ኢብኑ አነስ ጋር መጥቶ አንድ ሰው قلت لزوجتي ان لم تكوني اهلا من القمر فانت طالقه مستين بيالكوات ከጨረቃ አማት አምሪክ ሆንሽ ፈትቼሻለሁ በያልኳት አላቸው ፍቾ ወድቃለሁ ብሎ ጠይቃቸው والله እኔ ሚስቴ ከጨረቃ ታምራለች በያላስብም ተፈታለች ነበር ያሉት ኢማም ማሊክ ይሄን መልስ ይዞ ሲወጣ ታላቁ ተማሪ የኢማሙ ሻፊዒ ኢማም ማሊክ ደረሳ ውጭ ላይ ያንሰው አገኙት ገና ልጅ ናቸው ምን ጠይቀህ ምን መልስ አገኘ ያሉት ለመማር ለመጠቀም ፈልገው ይሄን ነገራቸው ምንድን ነበር ያሉት ኢማም ሻፊዒ ግን ላ እኔ ግን ሚስተ ከጨረቃ ታምራለች ነው ምሮ አሉት ደነገጠ ሰው የአራቢ ነው ንየታይ ታት ነው አለ እንደው ምናልባት ግብ ግብ ሳይገባ ይቀርም አረቦች ያው ታውቃላችሁ ስትሰጫላችሁ በጣም እንትና ይቀናሉ ኢማሙ ሻፊ ተዋንተ ሰው እኔ ሚስተንም አላየኋትም ማላቃትም ነገር ግን አማ ቀራአት ቀውላህ ተአለ في سوره التين لقد خلقنا الانسان في احسن التقويم يسولجن ባማረቁ መናና በተዋበ ተፈጥሮ ፈጠር ነው ይላልና ከሰው ያማረ ፍጡር የለም ማለት ኢማሙ ሻፊ ደነገጠ ሰውየው ተመለሰ ሄዶ ለኢማም ማሊክ ነገራቸው ኢማም ማሊክ ይሄን ኸበር ሲሰሙ እሳቸውም ደነገጡ ሐቅ ሁልጊዜ የሚበላይ ነበርና ለሐቅ ይኖሩ የነበሩ ሰዎች ናቸውና ለምን እኔ ቃል ታጠፈ ለምን እኔ ድምጽ ሳይሰማ ቀረ እኔ አስተማሪ ያለሁት ያለ ይሄ ጻል ልጅ እንዴት ተናገረ አይደለም ዛሬ ምናቸው ማበረሰባችን ውስጥ ያሉ በሽታዎች የኔነት ህመም ያ ትልቅ አደጋ እነዛ ሰዎች ላይ ስላልነበረ ነው ትውልድን በዛ ደረጃ ማሸጋገር የቻሉት እስከዛሬም የኡማው ቅርስና ወይም ሰርዋ ሆኖ መቆየት የቻሉት ምን ነበር ያሉት ማሊክ ሐቅ ሊከተሉት ይገባል አሳበ ማሊክ አሳበ الشافعي واخطأ مالك مالك تساسات الشافعي ونتناقر حق ነው ልንከተለው የሚገባው حقን ተከተለናል ምስት ከጨረቃ ተምራለች አትፈታም ነበር ያሉት ምን ለማን ሰዓት ፈልገ ነው እዚህ ላይ አነሳው ዘውቅ ይሄ አንድ አንዴ ቴስት የሚባል ነገር አለ ሰዎች ራሳቸው እይታ የራሳቸው መልከታ ነውቸው የሰው ልጅ ግን በሁሉ ነገርና በእያንዳንዱ ህይወት ጉዳዮቻችን በኑሯችን በስራችን በትዳራችን በሌሎች ጉዳዮቻችን ምን አለ ብለን እናስባቸው አንድ አንዴ ግዜ ውስጣችን ላይ የሚፈጠሩ ነገሮች አሉ እነዛ ነገሮች ግን ከዛ ያለፈ ነገር መሄድ ስላልለብን ነው ለዚህ ነው አላህ Subhanahu Wa Ta'ala ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደሚገልጹት ዛ ቀጣ አመል ኢማን መርዲያ ቢላህ ربه وبالاسلام دينه بمحمد صلى الله عليه وسلم نبيه ورسوله የኢማንን ጣም ያጣጣመ ሰው ነው ያአላህን ጌትነት ወዶ የነብዩን መልእክተኝነት ተቀብሎ እስልምናን ዲን ከዲኖች በላይ እንደሆነ አምኖ በልቡ ያረጋገጠ ሰው በርግጥ የኢማንን ጣም አጣጣመ ይላሉ ዘውቅ ነው የሪዳ ነው አላህ ይወደደው ወዶ መቀበል ውስጣችን አላህ ለመረጠው ነገር እጅ መስጠትና እስልምና ማድረግ እኛ ምን መርጣቸው እኛ ምን አስባቸው ነገሮች አሉ ልክ እንዳልኳችሁ ቅድም መነሻ ላይ እንደኔ እንዳፈጣጣሪ እስቲ እኔና እናንተ ብንሆን አይናችን የት ቦታ ላይ እንዲቀመጥ እንፈልግ ነበር
አፍንጫችን የት ቦታ ላይ ቢሆን ነበር ምን ወደውና ምን እናመነው አስቡት እስቲ እንደው አያርገውና ይሄ አይናችን እግራችን ላይ ቢሆን ኖሮ ምን እናደርገው ነበር سبحان الخالق ايه كون يا الله سبحانه وتعالى لقنا بنيا مرجع بنيا فلاغوت بيون يت لا بيون نبر من ودو ايهنن حسباچو تگراچو لا بيون انغدي چاما ادرغه ويم دمو بغر ستير انقفات بمتاح قطر عينه مد ليون دميشل ياندندو نغر سنملكتو حكمه الاله عجيب نو يا الله سبحانه وتعالى طباب يا الله سبحانه وتعالى حيالنتن ما سيا نو لذي نو الله سبحانه وتعالى وفو انفسكم افلا تبصرون سند تملكتو تروق اتيدو الى نفساچو مچا تملكتو اندي تارغ اندفطرناچو ايه بزي عينت يتقناجي بزي عينت طباب بتمولابت عند نغر لمفطر عند يغدله نغر زاري ساينسو مدر لمتكات من يحل واغا يسكفلا من يحل هيدت يهدال ያላህ ስብሐ ወተዓላ ሐክም ነው ኢጌታ ነው ይሄ ምርጥልንን ወደን እንቀበላለን እንስንጣላለን እሱ ለኛ የተሻለውን እንጂ የሚጎዳውን ይመርጥልና ለዛ ነው ምርጫችን ሁሉ ግዜ አላህ የሚመርጠው ለመምረጣችን ለኛ የበለጠ ሰላም ይሰጣናል ከዛውጭ ምን ፈልክ ሆነ ነብዩ ሰለላሁ ዐለይሂ ወሰለም በሐዲሶቻቸው ላይ ወይም ደግሞ ሐዲስ አልቁድሲ ላይ የሚያነሷቸው ነገሮች አሉ ሪዳ ሰዎች በተሰጣቸው ነገር ወይም በጸጋው على مرغاغات سلام على ماغنيت وسطاچو سلام ماطات اندزي عين النجر سيود الله سبحانه وتعالى بحث القدسي من لال مسلاچو ابدي خلقتك لعبادتي فلا تلعب وقسمت لك رزقك فلا تتعب ان كثر فلا تفرح وان قل فلا تحزن ان انت راض بما قسمت لك ارهت عقلك وجسمك واصبحت عندي محموده وان لم ترض بما قسمت لك اتعبت عقلك وجسمك واصبحت عندي مذمومه وعزتي وجلالي لو سلطنا عليك الدنيا لا تركضن حركه الوحوش لم يصيبك الا ما قد كتبت لك الان باري الى الله سبحانه وتعالى يفطركوني لتتجزا نو اتجوات الى لتلك علامه تفطرحل لتلك نجر تاجتحل اللهن لمجزات يمدرن وكلنا لمشكم انن يتسلطن تلك كلنا بتننش غدايوچنا بوداق نجروچ انداتطفو يان تلك يتمرطكبتن نجر انداتابلشو الى الله سبحانه وتعالى الله سبحانه وتعالى لقل دار فطرناچو نو الله افحسبتم انما خلقناكم عبسا الى الله عندما لقواتها لقلد لبالت يفطرناچو يمسلاچو لا يدلم لتلك علامه يعني عبوديه لذي ده تعلق هنا لله بارنت لحيالو جيتا لعندو املاك بتا متناس موادق متتازز اج مسطت بسو تزازنا ممريا وسط منور يا له شرك يا له طالقا جبنت كفطران طالقا جبنتوچ الله بتا لتتجزا اذا باري اني اند تتجزا اني فطركو حتچوت رزقهن وسنيلحالو دنبرات تلفيلا يا مالت مندنو سو ليج سببن يدرسال مكنياتوچ لا يگنيال كذا يالف نغر غروز تراي يگبام بسو بلطت ميمطا نغر سلالله دنبر مالفو حرامن هايشگاگر الله الى الله سبحانه وتعالى مچم سو ليج لنبي صلى الله عليه وسلم اجلو استكمال اتدرگم اجلوات مولام يتوسنچلت عند درهم انكم بهوتو ساتگبا لسو يتقدرچو قدر ساتدرسلت اتمطا ايقرن رت مدل رضا مودد الله يمرطون نغر مودد قسمت لك رزقا كفلاتت رزقهن وسن يالو دنبرار فاتلم اتتكم اني وسن كلهن كودرك عمرون اصرفوا الله اكلن كدكام طبقوا الله اني زند توداش تهون الله اني مرت كلهن كطلع عمرون ادكموا الله سنتهنم مالفوا الله اني زند تطلع باريا تهون الله بمدر لا يتلف الله تكواتن الله تغواز الله تنغلات الله اني وسن كلهن انجي اتاوغنيم ياو اندمانم تغوزه ያው እንደንስሳ በራሃ ላይ እንደጣፋንስሳ የተከተበልህን እንጃ ታገኝም ስለዚህ ምንድነው ትልቁ መፍትሄ በተለይ ትልቁ ጉዳያችን ዱንያ ስለሆነ ዛሬ ላይ ብዙ ነገራችን ያሳጣን ማነታችንን ያስረሳን አኸራችንን አዘንግቶ ከመነታችን ያስወጣን መንገድ ያሳተን እርስ በርስ ያበራላን ዝምድና ከዝምድና ያቆራረጠን ወንድም ከወንድም ያጣላን አንዱ መንገድ እንስት ያደረገን ያለው ይሄ ዱንያ ስለሆነ አላህ ይወሰነልን ነገር ያለ በእኛ ብልጣት ፍጥነትና ዕውቀት የሚመጣ ነገር እየመሰለን ብዙ ነገር ያጠፋን ስላለ ይሄ ነገራችንን ቆም ብለን ማየት ይፈልጋል ረባ الله يوجده موجود لذي نبر سعد بن أبي وقاس من المستجاب الدعاء الله دعاتشون كم يكبلاتشو الله دعاتشون كم يكبلاتشو نا كم يسماتشو تللك باروشو ستنبر صوت عمو متوسو قادو أتدر قلت يدنال عينو تفتوى برال تشقرو متوى عقينيال هلو نقر السوقن آخر دميولاي هلت تينو ناتا هلت تينو تفا نقر قل راسو دعاء لا در رقم አይኑ እንዲበራለትም አላህን አለመነም ሰዎች ይገረማሉ ሰዎች መጥተው ከሱ ለምነው ምላሽ አገኛሉ እሱ ግን በራሱ ሀጃና በራሱ ጉዳይ ላይ ግን አላህን ሳይለምን ባለበት ሁኔታው ማየቱ በጣም ገርማቸው ጠየቁት አንድ ጊዜ ሰአድን አንተ ምን ልምስተጃበት ዱአ አላህ ዱአቸውን ከሚቀበላቸው ሰው ነህ ለምንድን ነው አሉት አይኑ ጠፍቶ አይኑን እንዲመለስልህ መታረገው እኔ አይኑ ይበራልኝ ነበርም ወዶ አላቸው የኔን አይኑ መጥፋት አላህ ወዶታል እኔ አይኔ መብራቱ አላህ ከወደደው ውዴታ በላይ ስለማይሆንብኝ አላህ የወደደው ነው ወደው እሱ አይኔ መጥፋቱ ነው ዱአ እሱ ወድጃለሁ አላህ ይመረጥልኝ ይበልጥልኛል አላችሁ ይሄንን ተመልክቶ ተይነን እስልምና
ይሄንን ለአላህ ይሄ ነው ያያችሁ ሐቂቀተን ይሄ ኢባዳ ማለት ይሄ ኢባዳተ ነፍስ ውስጥ ላይ ያለ ኢባዳ የሚባለው ከባድ እንደሆነ ምን እንደሆነ ታያላችሁ በሙሉ ማንነትን የምትሰጠው ነው ስለዚህ ህይወታችን ሁሉ ጊዜ ለአላህ እጅ በመስጠት አላህ ለሚወደው ነገር ራሳችንን በማቅረብ የተሻለ ማንነትን የተሻለ ነገር የተሻለ አኺራን እናዘጋጅበት ነው ጀዛኡ ጀነት ነው በዱንያ ላይ ያለ መረጋጋትና ሰላም ነው ሁሉ ጊዜ انا الذي نبي صلى الله عليه وسلم بحديث القدس لا يقول يا ابن عاد عندك ما يكفي وتطلب ما يطغيك لا بقليل تقنع ولا بكثير تشبع ان اصبحت معافى لجسمك امنا لسربك وعندك قوت يومك وكان الدنيا حيدت لك باذافرها وين بليل روا وقل على الدنيا افاء الى الرسول صلى الله عليه وسلم الله الى بحديث القدس لا باري يمي بقى حن يزحل يمي يطفى انت تفلقاله الى تنش يزحل تبقاقم وين دمو بزاش نغرات بقني بلا سلام اتاغني بزوم ما كنت حتقبل لذين قال النبي صلى الله عليه وسلم ان اصبحت معافى لجسمك تنيا هنا كوالك امين اللي في ربك انديوم دغمو بسلام وته بسلام كتملس وعندك قوت يومك يقن قلبهن يلت برسن كاغني دنيا تتقلل على انت اندغباتش لقطرات يلالو لمن انت يا زاري سو انجي نغسو سلامك لنغى ادلم متابلاو متططاو يمنورو حسنا بالله جل سلاله زاري النوره زاري لله انا مسجده زارينا الله غير تقرب مهد تلقو يا انتنت مغلجا يا الله بارنت تزاجنت ما سياس لهنا اذا انياس الله بمرطلن نغر ودنال لمن سنل وسطاچن سلام اندي ስላሉ ድድን ምናመጣው ነገር የለም ከራሳችን ጠብ ከራሳችን ጥል ከራሳችን ጋር በሽታ ከመፍጠር ባለፈ ሁለት ነገር ነው ምናጣው ራሳችንን ጎርተን አላህ ጋር ተጣልተን ነገር ግን አላህ ይወረጠልንን ወደን አላህን ውዴታ አግኝተን የውስጥ ሰላማችንን ተረጋግቶ ነገጧት ለአኺራም ትልቅ የሆነ ግብዣ ተዘጋጅቷልና አረባ ይሄ ትልቅ የሆነ ሀብት ነውና አላህ ይወፍቀን ብዙዎቻችን ያጣነው የተነፈግ ነው ውስጣችን ሰላም ያለያዘው በውጭ ብዙ ነገራችን ተሟልቶልን ውስጣችን ሰላም ያገኛል አገኘን ሰዎች የረሳን የዘነጋነው ትልቅ ነገር አለ አላህ ለኔ የመረጠ የተሻለ ነገር ነው ብለን ወደን እንቀበል ምናልባት በጤና ጎሎን ይሆናል ምናልባት ዱንያ አተን ይሆናል ምናልባት በብዙ በህይወታችን ላይ ጉድደሉ ብለን እናስባቸው ነገሮች ይሆናሉ ግን አላህ እኔና አንተ ሊጠብቀን እንጂ አልከለከለንም እኔና አንተ የተሻለ ያሰለ ሆነልን እንጂ አላሰጣንም ያን ማሰብ ይፈልጋል አላህ Subhanahu Wa Ta'ala ስለ ወሰነው ሳኔ እስቲ ሰላም አድርገው ርዳ አድርገው ወይም ደሞ ወደው ከሚቀበሉት ባሮች አላህ አድርገን በሁለቱም ሀገር ለመረጋጋት የውስጥ ሰላምን በዱንያ ለማግኘት ዱንያ ላይ በሰላም ለመኖር አኺራም ላይ ደሞ ያላህን ጀነት ለመጎናጸፍ አላህ ልባቸው ለአላህ ከሚሰጡት የሱን ሳኔ ወደው ከሚቀበሉት ሰዎች አድርገን በላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ ወሰላሙ አለይኩም ወራህመቱላሂ ወበረካቱ